የትራፊክ ፖሊሶቻችን በትራፊክ አደጋ የሚመጣውን የከፋ ውጤትና አደጋን ለመቀነስ ከባለ ድርሻ አካላት ጋር በመሆን የዜግነት ግዴታቸውንና የሥራ ኃላፊነታቸውን እየተወጡ ይገኛሉ። ይሁን እንጂ በአገራችን የትራፊክ አደጋ የበርካታ ሰዎችን ሕይወት ሲቀጥፍ፣ ብዙ ሕፃናትን ያላሳዳጊ ሲያስቀር፣ በርካቶች ለዕድሜ ልክ አካል ጉዳት ሲዳረጉና በሚሊዮን የሚቆጠር ንብረት ሲወድም ይስተዋላል። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራማችን ተመልካቾች፣ የትራፊክ አደጋ ስጋቶችንና አደጋን ለመቀነስ እየተደረጉ ያሉ ክንውኖችንና መፍትሄዎችን በተመለከተ የተለያዩ አካላትን አነጋግረን አንድ ፕሮግራም ይዘንላችሁ ቀርበናል። ተከታተሉን ዘንድ ያክብሮት ግብዣችን ነው። የ2012 ዓመተ ምህረት ሩብ ዓመት በንብረት ላይ የደረሰ የትራፊክ አደጋ 6932፣ ከባድ አካል ጉዳት 523፣ ሞት ደግሞ 131 ሲሆን በ2013 ዓመተ ምህረት በተመሳሳይ ሩብ ዓመት በንብረት ላይ የደረሰ የትራፊክ አደጋ 7147፣ ከባድ አካል ጉዳት 397 እና ሞት 103 መሆኑን ከአዲስ አበባ ፖሊስ ኮሚሽን ትራፊክ ቁጥጥር ዲቪዚዮን ቢሮ ያገኘነው መረጃ ያመለክታል። ይህም የሚያመለክተን ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ሞትና በንብረት ላይ የደረሰ የትራፊክ አደጋ ብልጫ ማሳየቱንና በሰው ላይ የሚደርሰውን የትራፊክ አደጋ በተወሰነ መቀነስ መቻሉን ለማወቅ ተችሏል። የወገንደም ከንቱ እንደቀስ ሰከን ሰከን ቀስቀስ ሰከን ሰከን ቀስቀስ የወገንደም ከንቱ እንደቀስ ሰከን ሰከን ቀስቀስ። አስከፊውን የትራፊክ አደጋ ለመቀነስ የትራፊክ ፖሊሶቻችንና ሌሎች ባለድርሻ አካላት ተገቢውን ቁጥጥርና ክትትል እያደረጉ ይገኛሉ። ስለሆነም በፊት ከነበረው የመንገድ ትራፊክ አደጋ ለውጥ ለማምጣት እየተሰራ መሆኑን የጉለሌ ክፍለ ከተማ የትራፊክ ቁጥጥር ዲቪዚዮን ኃላፊ ኮማንደር መንበረ አክሊሉ ያስረዳሉ። በባለፈው ሩብ ዓመት የነበረው የትራፊክ እንቅስቃሴ በእንቅስቃሴ ዙሪያ ላይ በትራፊክ መጨናነቅ ዙሪያ ላይ እናል ሰፊ ጭንቅንቅ አለ የሚባል አይደለም። በመሰረቱ የተለያዩ ስራዎች ሲሰሩ ነው የቆየው። የጭንቅንቅ እንዳይኖር ትራፊክ ፍሰቱም በዚያው ልክ እየቀነሰ እንደነበረ ነው የምናየው። በተለይ ከዚህ ከአስቸኳይ ጊዜዎች ጋራ የተለያዩ የህዝብ ትራንስፖርቶችና ሌሎችም ተሽከርካሪዎች ላይ ብዙ ወደ መስመር እየወጣ ስላልነበረ ይህንል እንቅስቃሴው ሰላማዊ እና የተሻለ እንቅስቃሴ እንደነበረ ነው በዚህ በሶስት ወሩ የሚታየው ማለት ነው። አንደኛ ሞትም ዘንድ ከመነሻው ራሱ ባለበት ደረጃ ነው ያለው። በተለይ እንደ ክፍለ ከተማችን በከባድ አደጋ እንደውም የቀነሰበት ሁኔታ ነው ያለው። በቀላልም እንደዚሁ ቀንሷል። አሁን ትንሽ ከፍ ያለ ብለን በሶስት ወሩ ያየነው በንብረት ላይ የሚደርሱ አደጋዎች ካልሆኑ በስተቀር በሞት አደጋ፣ በሰው ላይ የሚደርሱ ከባድ አደጋዎች፣ በሰው ላይ የሚደርሱ ቀላል አደጋዎች እነዚህ አልጨመሩም። እንዲሁም የቀነሱበት ሁኔታ ነው ያለው ማለት ነው። በከተማችን የሚደርሰውን የትራፊክ አደጋ ለመቀነስ የትራፊክ ፖሊሶችና ባለድርሻ አካላት ባደረጉት የተሻለ እንቅስቃሴ ለውጥ ማምጣት ቢቻልም አሁን አደጋ እንዲፈጠር ስጋት የሚሆኑ በተለይም ምንም ትምህርትና እውቀት ሳይኖራቸው በሐሰተኛ መንጃ ፈቃድ የሚያሽከረክሩና ሌሎችም የደንብ ጥሰቶች እንደሚስተዋሉ ይገለጻል። በአሽከርካሪ ላይም ያው አንዳንድ ጊዜ የአሽከርካሪ የብቃት ማረጋገጫ ወይም መንጃ ፈቃድ ትክክለኛ መንጃ ፈቃድም የማያወጡ አለ፣ ሐሰተኛ መንጃ ፈቃድ ይዞ የሚወጡ አሉ። አሽከርካሪ ላይ እኔ አሰጣጡም ላይ እኔ ጥያቄ አለ ለራሴ። ብዙዎቻችን አይተህ እንደው
እኔ ህጉን ራሱ የተመረና ወጣ ነው እስከምን ድረስ ምን ደርስበት ሁኔታ አለ? እንዴት እንደሚገቡብህ እንዴት እንደሚመጡብህ ሁላችሁም አጋጥማችሁ ሊሆን ይችላል። ብቻ ብዙ መሰራት ያለበት ነገር እንዳለ ነው የሚሰማኝ። ችግሩም ይታየው ሹፌር ላይ እንላለው አንዳንዴ ሹፌር ለምሳሌ በሱስ በያዘው ጊዜ ሮጦ ሊሄድ ይችላል። የሆነ ተትራፊክም ለማምለጥ ሲል በዛን ሰዓት ሰው ሊገጭ ይችላል ላለመያዝ። በቃ ይሄንን ሰው ትኩረት ማድረግ አለበት፣ አጋልጦ መስጠት አለበት። አንዳንዱ ሰው ስትናገረውም በዝጋ ነው ስትለው ሌላ ነገር ይመልስልሃል። እኔ አሁን በዛ ጋር ገባ ብሎ ይሆን እንደ ሱቆች መንደዳዋለሁ። አሁን ለምሳሌ የትራፊክ መንገድ እንትናል የተከለከለ ቦታ በዛ በኩል አሁን ሲያልፉ ስንከለክላቸው አይ በዚህ በኩል አይ ማለፍ አይቻልም ምናምን ስትለው እንዴ ቅጣት ነኛ በራስ ይወስናል ምናምን ይላል። በዛን ሰዓት እኛውን በቃ ምን ትላለህ? እኔ አንዳንዴ ዝም በለው ምናምን ላለሁ በቃ ይቀጣ ምናምን ነው። ስለዚህ ራሱ ማወቅ አለበት፣ አሽከርካሪውም ህጉን መጠበቅ አለበት። የሁለቱም የእግረኛም ችግር አለ፣ የአሽከርካሪም ችግር አለ። አሽከርካሪዎቹ እንደው በሀሳብ ሆነው የሚነዱ አሉ፣ ሌላ ሀሳባቸው ሌላ ጋር አድርገው ማለት ነው። እና ሰውም እንደዛው ሌላ ሀሳቡ ሲገባና ነው መንገድ የሚሄደው። ግን በአብዛኛው ጥንቃቄ ማድረግ ያለበት ያው እንትኑ ነው፣ አሽከርካሪው ነው። ያደግም ዋስትና መውሰድ አለበት ማለት ነው። አደጋ ሊያጋጥሙ ይችላሉ የሚባለው አሁን የመንጃ ፍቃድ አሰጣጥ ስነ ስርዓት እኔ በወጣሁበት ዘመን ማለት ሁለት አመት እርከን እየጠበቅኩኝ ነው። 18 አመት ሞልቶኝ ሁለተኛ መንጃ ፍቃድ አወጣለሁ። ከዛ ሁለት አመት ደግሞ ጠብቅና ደግሞ ሶስተኛን እንደዚህ እያልኩኝ ነው የማወጣው የነበረው። አሁን የአሁኑ ግን አሰጣጥ በአንድ ጊዜ ሄደ አራተኛ መንጃ ፍቃድ አምስተኛ መንጃ ፍቃድ ልዩ ልዩ መውጣት የምትችልበት ሁኔታ ነው ያለው። ግን ከዛን ጊዜ ጀምሮ ያለው ቀስ እያለ ስለ መኪናም ባህሬ ስለ መንገዱም ባህሬ አንዳንድ ነገሮችን መገንዘብ ያለበት ያ ስለሆነ የአብዛኛውን እንደ ቶታሊ እንደ ምን አይነት ሰው ነው አደጋ ሊያደርስ የሚችለው የሚለውን ነገር ለማየት እንደ መንግስትም አይቶት መንጃ ፍቃዶች ታይተው ማን ነው አደጋ አድራሹ ማን ነው ህግ ጣሹ ማን ነው የሚለውን በእንትን ቢቀመጥ በግራፍ እርግጠኛ ነኝ አሁን ዝም ብሎ ያላግባብ የሚሰጡ መንጃ ፍቃዶች ናቸው ብዬ ነው የማስበው። የሚያሽከረክር ሰው ትዕግስትን የተጎናጸፈ እርጋታ ያለው መሆን አለበት። የትራፊክ ፖሊስ ባደረገው ተከታታይ የግንዛቤ ማስጨበጫ ትምህርት በአሽከርካሪዎች ላይ የሚስተዋለውን አስቸጋሪ ባህሪ በጥቂቱም ቢሆን የተሻለ ለውጥ ለማምጣት እየተሰራ ይገኛል። ሆኖም ግን አሁንም ለእግረኛ ቅድሚያ አለመስጠትና ሌሎችም ችግሮች መኖራቸውን ያነጋገርናቸው አካላት አስረድተዋል። ቁጥጥራችን ከባለፈው ሶስት ወር ጋር ሲታይ የተሻለ ቁጥጥር የነበረበት ሁኔታ ነው ያለው ማለት ነው። አብዛኛው ከባለፈው ጋራ ሲታይ በቁጥርም የተሻለ ቁጥጥር የተደረገበት ሁኔታ ነው ያለው። እነዚህም ቁጥጥሮች አንደኛ በተሽከርካሪ ራሱ እየተንቀሳቀስን ቁጥጥር የሚደረግበት አለ። ሌላው ሞተር ሳይክሎች አሉ፣ እነሱም ጭምር የታገዘ እነዚህ አደጋ እና የትራፊክ ፍሰት ይበዛባቸዋል በሚለው ቦታ ላይ የተሻለ ቁጥጥር የተደረገበት ሁኔታ አለ። በእኔ እይታ የትራፊክ ፍሰቱ ከእለት እለት መጨናነቅ ነው የሚታይ። ያም ደግሞ አሽከርካሪውም ያው የግድ ትራፊክን ፈርቶ እንጂ ለራሱ ብሎ ቅድሚያ በሚሰጥበት ቅድሚያ አይሰጥም። ያው እኔ ልለፍ በሚል በሚፈጠረው እንትን መጨናነቅ እሱም ተጨማሪ ጫና ሆኗል። በተለይ አደባባይ አካባቢ በእኔ እይታ ከእለት ወደ እለት መጨናነቅ ነው የሚታየኝ። አሽከርካሪ ላይ ጠጥቶ ማሽከርከር ነው ብዙ ጊዜ አደጋ የሚያደርሱት፣ በንብረት ላይ ጉዳት የሚያደርሱ ና በሰው ሕይወት ላይ ጉዳት የሚያደርሱ እንዲሁም አንዳንድ ጊዜ ደግሞ እግረኛ ላይ እግረኛው ራሱ የዜብራን አቅጣጫ ይዞ ያለመጓዝ ና የግራ መንገዳችን ይዞ ባለመጓዝ ብዙ ጊዜ አደጋ የሚከሰትበት ነው። እንዲሁም አንዳንድ ጊዜ የመንገድ አጠቃቀም አሽከርካሪዎች ላይም በግራ መንገድ ውስጥ የሚያሽከረክሩ ሰዎችም አሉ። መንስኤውም ያ ነው። አሽከርካሪዎች ላይ የቴክኒክ ችግር እያለው ተሽከርካሪ የሚያሽከረክሩ አሽከርካሪዎች አሉ። ያ ችግር ይገጥማል። መሄድ ከሚገባው ፍጥነት መጠን በላይ መሄድ አይገባውም። ለምሳሌ የከተማ ክልል የተሰጠው የፍጥነት ገደብ አለ። ከከተማ ክልል ውጭ ሲወጣ የተሰጠው የፍጥነት ገደብ አለ። እሱን በመጣስ በሚያሽከረክርበት ሰዓት ላይ ማንኛውም ሰው የሚመጣውን ነገር አይታወቅም። ጥልቅ ሲል ያን ነገር ለማዳን እችላለሁ ወይ የሚል በቂ ግንዛቤ መኖር አለበት ብዬ ነው እኔ ማምነው።
እኔ አሁን እንግዲህ ማለት በማሽከርከር ዓለም ውስጥ ከ30 አመት በላይ አሽከርክሬያለሁ። ምንም አይነት አደጋ አልገጠመኝም እስከዛሬ ድረስ፣ እግዚአብሔር ይመስገን። የከፋ ነገር የለም። ከአንዳንድ አሽከርካሪዎች የደንብ ጥሰትና የባህሪ ችግር በተጨማሪ የአንዳንድ እግረኞች የመስመር አጠቃቀም ችግርም ለትራፊክ ደህንነት ስጋት እንደሆነም ተመላክቷል። ህብረተሰቡ ሙሉ በሙሉ ግንዛቤ ይዟል የሚል ባል ነገር አይደለም። አሁን አንዳንድ እንደኛ ከዚህ ከወንጌት አደባባይ እስከ አዲሱ ገበያ አለ ጎጃም በር አደባባይ ባለው ላይ ቀለበት መንገድ ነው። በዚያ ላይ የመዝለል ሁኔታ አለ። ያ ደግሞ ከፍተኛ ለአደጋ የሚያጋልጥ ነው ማለት ነው። እንግዲህ ግንዛቤ ካለ አንደኛ የእግረኛ ማቋረጫን ልፈልጉ በዚያ ነው ማቋረጥ ያለበት። ሰው እንደመጣ በቀጥታ በቀለበት መንገድ ላይ ይዘሉ የማቋረጥ ሁኔታ አለ። እዚያ አካባቢ ያለው ግንዛቤ አሁንም የሚቀር ነገር ያለ መሆኑን ነው። በአሽከርካሪዎችም የት ቦታ ነው ፍጥነታችን ቀንሰን ማሽከርከር ያለበት የሚለው ግንዛቤ የሚቀር ነገር አለ። የት ቦታ ነው ዜብራ እግረኞች እያቋረጡ ፍጥነታችንን ቀንሰን ለእግረኛ ቅድሚያ ሰጥተን መሄድ ያለብን የሚለው ነገር እዚያ አካባቢ ሁሉም አሽከርካሪ ይህንን ግንዛቤ ከመሄድ ጋራ የሚቀር መሆኑን ነው የምናየው ማለት ነው። እግረኞች ላይ ብዙ ጊዜ አሁን ቀለበት ላይ የሚገጩ እግረኞች አሉ። አንዳንድ ጊዜ በእኛ አካባቢ ላይ ቀለበት አለ። እግረኞች እንቅስቃሴያቸውን በቀለበት ላይ አድርገው ነው የሚጓዙት። ያንን ጥንቃቄ ባለማድረግ ህይወትም ያለፈ በንብረት ላይ ጉዳት የደረሰም አለ። ምናልባት የአሽከርካሪም ችግር አለ፣ ግን በይበልጥ እግረኛ ላይ እየተሰራ አይደለም። እግረኛው አይተው እንደው መኪናው ይጠነቀቅልኛል እንጂ ራሴ ልጠብቅ የሚል እግረኛ የለም። ምናልባት ጀርባውን ሰጥቶ እየሄደ ስደርስበት ምናልባት ገላምጦ ወይም ተሰድቦ ሊሆን ይችላል የሚሄደው። ከዛ ውጭ ግን ራሱን የሚጠብቅ እግረኛ እኔ እስካሁን አላየሁም። እና እግረኛ ላይ መሰራት ያለበት ነገር ያለ ነው የሚመስለኝ። እግረኞቹ ላይ የሚታየው ነገር ሰው ጥንቃቄ አያደርግም። መንግስት እያንዳንዱ መንገድ ላይ የእግረኛ መተላለፊያ ሰርተዋል። በዛ ማለፍ ሲችሉ ዝም ብሎ ዘሎ ይገባሉ። እንደዚህ አይነቱ ሁኔታ ለራሳቸውም ሆነ ለሌላ አደጋ ነው። አደጋ እንዳያስከትላቸው ምንድን ነው ግራ ቀኝን አይቶ በተሰመረ በነጭ መስመር ላይ ቢሄዱ ለራሳቸው ህይወት ለሰውም ጠንቅ ከመሆን ከአደጋ ይድናሉ የሚል ግምት ነው ያለኝ። የእግረኞች የመንገድ አጠቃቀም የተስተካከለ አለመሆን እና በማቋረጫ በአደባባይ በዜብራ መንገዶች በተለይም በቀለበት መንገዶች አካባቢ በተደጋጋሚ አደጋ እየደረሰ መሆኑ ተጠቁሟል። ይህንንም ለማስቀረት ትኩረት ተሰጥቶ እየተሰራ እንደሆነም ተገልጿል። እንግዲህ ግንዛቤ ዋናው ስራ እየሰራን ያለ ነው፣ የግንዛቤ ስራ ላይ ነው። ግንዛቤ ላይ በአሁን ደረጃ ላይ በስብሰባ ሰብስቦ የማወያየት ሁኔታ ባይኖርም በተሽከርካሪዎች የትራንስፖርት በሚበዛባቸው ቦታዎች፣ በአደባባዮች፣ ይሄ አንዳንድ ሰብሰብ በሚሉበት አካባቢ የሃይማኖት ተቋማት እና በተለያዩ አካባቢ አሁንም ግንዛቤ መፍጠሩ ስራ በስፋት እየተሰራ ነው። በተለይ ከዚህ ከኮቪድ ጋራ ተያይዞ የህዝብን ርቀትንም ከዚህ ከአደጋ ጋራ ተያይዞ ለአሽከርካሪውም ሆነ ለእግረኛ የተሻለ ግንዛቤ እየተሰጠ ያለበት ሁኔታ ነው። እንግዲህ ከሱ ጋር ተያይዞ ግንዛቤ ቁጥጥርም እየተደረገ ያለበት ሁኔታ ነው ማለት ነው። በተለያየ ጥፋት ላይ የሚገኙ አሽከርካሪዎች፣ ስህተት ላይ የሚገኙ አሽከርካሪዎች ላይ የማስተካከያ እርምጃ የተወሰደበት ሁኔታ አለ። ለህብረተሰቡ አንዳንድ ጊዜ በተሽከርካሪያችንን በሳይነር ስልጠና እንሰጣለን፣ መንገዳቸውን ይዞ እንዲያሽከረክሩ፣ እንዲሁም በትራፊክ ቁጥጥሮች ላይ ያለውን ነገር አደጋን ለመቀነስ የማስተባበር ስራና አሽከርካሪዎች ፍጥነታቸውን ገድበው እንዲያሽከረክሩ የአያንስ ግንዛቤ እንሰጣለን። ለአደጋ መንስኤ የሚሆኑ ነገሮች በዋናነት የአንዳንድ አሽከርካሪዎች የማሽከርከር ብቃት ጉድለቶችና የእግረኞች የመንገድ አጠቃቀም ችግር ይሁን እንጂ የመንገድ አሰራር ምቹ አለመሆንም ተጨማሪ የአደጋ ስጋት መሆኑ ይነገራል። መንገዳችን አይተው እንደው የእግረኛ መንገድ የሚባል የለም። እግረኛውም መኪናውም እየተጋፋ ነው የሚሄደው አንድ ላይ እና የመንገዱ ሁኔታም በጣም ለዚህ ተጽዕኖ አለው። መንገዱ ከባሁን እዚህ ከቀጨኔ አዲስ ገበያ ነው የምሰራው። መንገዷ በጣም ጠባብ ነች እና እየተጋፋን ነው የምንሄደው። ይህም ከባድ ተጽዕኖ አለው ብዬ ነው ማስብ። መንገዶቹ በሙሉ ቀደም ሲል የተሰሩ ናቸው። በዛው ነው ያሉት። አሁን መኪና አሁን እየበዛ ሄደዋል። ትውልድም የሰው ልጅ እየበዛ ሄደዋል። ስለዚህ መንገዶቹ ምንድን ነው
በግራም ሆነ በቀኝ ስፋት 2.2 ሜትር መጨመር አለበት። አደጋን ለመቀነስ የትራፊክ ፖሊሶችና ባለድርሻ አካላት ዘርፈ ብዙ እንቅስቃሴዎችን እያደረጉ ቢሆንም ወደፊትም የበለጠ መስራት ይጠበቅባቸዋል። እኛ ወደፊት እያሰብን ያለው አንደኛ በአሽከርካሪውም ላይ ራሱ ሰልጽ እንዲገባ ነው። በቃ አደጋ ማድረስ ራሱ ለራሱ ችግር መሆን እንዲያውቅ እንዲረዳ ቢያደርስም ተጎጂ ራሱ ነው፣ ቢደርስበትም ተጎጂ ራሱ ነው ማለት ነው። ስለዚህ የመጀመሪያ አሽከርካሪዎች ቢያንስ እግረኛ አለ የለም የሚለውን ነገር ማረጋገጥ ነው። ሁለተኛ ደግሞ ፍጥነት መቀነስ አለባቸው፣ ቦታዎች ላይ መቀነስ መቻል አለባቸው። ሌላ ደግሞ የመንገድ ትራንስፖርት የወጡ ሕጎችን በአግባቡ አክብረው ማሽከርከር መቻል አለባቸው። ይህንን ባገኘነው አጋጣሚ ሁሉ ጭምር ለአሽከርካሪዎች ግንዛቤ መፍጠር ስራ መስራት አለብን የሚለውን ነገር ነው። እግረኞችም አንደኛ ማቋረጥ ያለባቸው ቢያንስ ዜብራ፣ የእግረኛ ማሻገሪያ ለእግረኛ ተብለው የተሰመሩ ዜብራዎች አሉ። መንገድ ሲያቋርጡ በሱ ላይ ማቋረጥ አለባቸው። ዜብራ ከሌለ ደግሞ ቢያንስ አጭር አደባባይ፣ መስቀለኛ መንገድ ሳይገቡ አጭር ማቋረጫ መንገድ ላይ ግራና ቀኛቸውን አይተው መንገድን ማቋረጥ መቻል አለባቸው ነው። በሌላ መልኩ ደግሞ አስፋልት ውስጥ ገብተው ያለ መሄድ፣ ቢያንስ ዳር የእግረኛ መንገድ ካለ በእግረኛ መንገዱ ላይ መሄድ አለባቸው። የእግረኛ መንገድ ከሌለ ደግሞ ይህ መንገዱን ግራ ጠርዝ ይዘው መሄድ መቻል አለባቸው። ከፊት ለፊታቸው የሚመጣውን መኪና ሊያዩ ይችላሉ፣ በዚያ ይዘው ከሄዱ ማለት ነው። ካልሆነ ለአደጋ ይከሰታሉ። ይህንን በተለያየ የግንዛቤ መፍጠሩ ስራ መስራት መቻል አለብን። በተለይ ደግሞ አጥር ቀለበት መንገድ ላይ ያሉ ወይም ደግሞ ድልድዮች ያሉ ላይ በሱ ላይ ዘለው መሄድ ይሄ አጥብቆ የተከለከለ ነው ብለን ነው የምንገልጸው። ግንዛቤም ከዚያ ላይ ሲዘል ያኛው የሚሄደው መኪና አያይም፣ ሊቀበለው ይችላል። ከፍተኛ አደጋም እየደረሰ ያለው ይሄ የታጠሩ አጥሮችን መዝለልና ድልድዮች ላይ መዝለል፣ ቀለበት መንገድ ላይ ይሄ ሰፊ አደጋ እየደረሰ ያለ ነው እና አሁንም ባለው አጋጣሚ ለህብረተሰቡ ግንዛቤ እየፈጠርን ነው። እዚያ ላይ ከሰራን ወደፊት አደጋውም ይቀንሳል ብለን ነው የምናስበው ማለት ነው። በተሰራው የቁጥጥር ስራ ከነበረው መጠነኛ ቁጥር የትራፊክ አደጋ እየቀነሰ መምጣቱን ያነጋገርናቸው አካላት ቢገልጹም አሁንም የሚስተዋሉ የትራፊክ አደጋ ስጋቶችን ለመቀነስ አሽከርካሪው በማስተዋል ማሽከርከር፣ እግረኛውን በእግረኛ መንገድ ማቋረጥ እንዳለባቸውና ምቹ ያልሆኑ መንገዶችን መስተካከል አለባቸው ሲሉ ገልጸዋል። እግረኛ ላይ አቅጣጫችንን ይዘን መጓዝ ነው ያለብን። ብዙ ጊዜ አሁን የእግረኛ አደጋ በቤት ውስጥ ሀሳብ እያለው ውጪ ላይ ሞባይል እያወራ የሚጓዙ ግለሰቦች አሉ። ሲሻገሩም ጥንቃቄ አድርጎ መሻገር አለባቸው። ህብረተሰቡም ልጆቻቸውን ለአደጋ መንስኤ እንዳይሆኑ አንዳንድ ጊዜ መንገዳቸውን አቅጣጫቸውን ይዘው እንዲሄዱ፣ እንዲሁም ሲሻገሩ ህጻናትን ከትልቅ ሰው ጋር ወይ የተለያየ ሱቅ ወይ የተለያየ ቦታ ላይ ሲለኳቸው ከትላልቅ ሰዎች ጋር ከቤተሰቦቻቸው ጋር ሄደው አንዳንድ ነገር ማድረግ ያለባቸው። አንድ ሰው አሽከርካሪው መኪና ሲያሽከረክር መኪና ጤናማ ካልሆነ የተሞላ ካልሆነ ይዞ ባይወጣ ይሻላል። ሌላው ደግሞ ምንድን ነው እግረኛም እንደዚሁ ራሱ ጤናማ ሆኖ እኔ ለመኪና እንቅፋት ሆኛለሁ አልሆንኩም ብሎ አስቦ መሄድ አለበት። ይህንን የማያደርጉ ሰዎች ምንድን ነው ለሆስፒታልም ችግር ነው፣ ለራሳቸውም ህይወት ያጣሉ። እነኚህ የመሳሰሉ ጥንቃቄ መወሰድ ለህብረተሰቡ ተገቢ ነው ብዬ ነው የማምነው። በተለይ አሽከርካሪዎች እግረኛው ደክሞትም ሊሆን ይችላል ከስራ የሚመጣው ብዙ ተሰላችቶ ደክሞት ነው የሚመጣው። እንዲሁ ትዕግስት ኑሮን እስኪ እናሳልፋቸው። የሆነች የሰከንድ ልዩነት ነች ነው የምትኖረው። እናሳልፋቸው እስቲ ደግሞ እግረኞችም ተሽከርካሪ ብቻ ይጠነቀቅልናል ብለን ማሰብ የለብንም። ፍሬንም ቢያለው መኪና ሊኖር ይችላል፣ መሪም ቢያለው ሊኖር ይችላል። እንደው ደግሞ ከአቅምም ከችሎታም አንጻር ብዙ ችግር ሊኖር ይችላል እና ራሳችን እየጠበቅን እንንቀሳቀስ ባካችሁ። አሽከርካሪውም ያው እንደ አሽከርካሪ ህግን አክብሮ ትራፊክን ሳይሆን ህግን አክብሮ ቢያሽከረክር፣ እግረኛውም ደግሞ ጥንቃቄ ቢያደርግ ብዙውን ለሹፌ ይቆማል ብሎ ነው የሚያስብ። አሁን እግረኛው ሲያቋረጥም ቢሆን በቃ የግዱን ይቆማል ብሎ ነው የሚያስብ። ይሄ ደግሞ ዋጋ ያስከፍለዋል እግረኛውን። ስለዚህ እሱም ኃላፊነቱን የእሱን ኃላፊነት ቢወጣ አሽከርካሪውም ደግሞ ህግን አክብሮ ቢያሽከረክር
ይቀንሳል ብዬ አስባለሁ። ሰው ትኩረት ማድረግ አለበት። አንዳንድ ሰውም ጠጥቶ ሊያሽከረክር ይችላል። በዛ መካከል አንዳንድ ሰውም ደግሞ ዝም ብሎ ወሬውን የራሱን እያወራ መኪና ከየትምጣ ከየትምጣ ሳያቅ ዝም ብሎ ሊሄድ ይችላል። በዛን ጊዜ አደጋ ሊደርስበት ይችላል። ስለዚህ ይህን ነገር ግራና ቀኝ አይቶ መሄድ የራሱ ፋንታ ነው። የትራፊክ አደጋ ስጋቶችን ለመቀነስ የተለያዩ ባለድርሻ አካላትና እግረኛውን ጨምሮ ሁሉም የድርሻውን በመወጣት በትራፊክ አደጋ የሚቀጠፈውን የሰው ሕይወት፣ የአካል ጉዳትና የንብረት ውድመት እናድን። የዝግጅታችን መልእክት ነው። ሰላም። I'm